ይሄ ሌላኛው የስምጡ ባህር ያልተፈታ ሚስጥር ነው። የአምስቱ የታይታኒክ መርከብ ጎብኚዎች በድንገት መሰወርና የተሳፈሩበት አነስተኛ ሰርጓጅ መርከብ ስብርባሪ ብቻ መገኘት አንድ ጥያቄ ያስነሳል። ባስፈሪው ስምጥ ባህር ምን ተፈጠረ? የፀሐይ ብርሃን ከማይደርስበት በድቅድቅ ጨለማ ከተዋጠው 4000 ሜትር ከሚረዝመው አስፈሪው ስምጥ ባህር ከታይታኒክ መርከብ አቅራቢያ ምን እንደተፈጠረ ማንም ማወቅ አይችልም። የአሜሪካ ባህር ኃይል ግን የተሰወሩትን አምስት ሰዎች አስክሬን ማግኘት ባይችልም ሐዘኑን አስቀድሞ በመግለጽ የሰርጓጅ መርከቧን ስብርባሪ ከታይታኒክ መርከብ በቅርብ ርቀት ላይ አግኝቻለሁ ብሏል። በጉዞ ላይ ብሪታንያዊው ቢሊዮነር፣ ፓኪስታናዊው ቱጃር ካና ልጁ፣ ፈረንሳዊው ባህር ጠላቂና የባህር ሰርጓጁ ካምፓኒ ዋና ስራ አስኪያጅ አብረው ነበሩ። አምስቱ ሰዎች ወደ ታይታኒክ የሚያደርጉትን ጉዞ የጀመሩት ባሳለፍነው እሁድ ጠዋት ነበር። ለ96 ሰዓታት ማቆየት የሚያስችላቸውን ኦክሲጅን ታይታን በተሰኘችው አነስተኛ ሰርጓጅ መርከባቸው ተሸክመዋል። መርከቧ የምትዘወረው ደግሞ በአንድ አነስተኛ የቪዲዮ ጌም መጫወቻ ጆይስቲክ ነው። እንደዚህ አይነት አነስተኛ ሰርጓጅ መርከብ ከዚህ በፊት ታይቶ አይታወቅም። አነጋጋሪው ዘ ሲምፕሰን አኒሜሽን ፊልም አስፈሪ ሆኗል። የታይታኒክ መርከብን ለማየት 250 ሺህ ዶላር ከፍለው ወደ ጥልቁ ባህር የገቡት አምስቱ ሰዎች ሳይመለሱ ቀርቷል። የተፈጠረው ክስተት ዓለምን እያነጋገረ ነው። ዘ ሲምፕሰን የተሰኘው ተከታታይ አኒሜሽን ፊልም አስቀድሞ የሰራው ትዕይንት ዛሬ በትንቢት መልክ በእውን ተፈጽሟል። ፊልሙ በዓለማችን ላይ የተከሰቱ በርካታ ታላላቅ ክስተቶችን አስቀድሞ በፊልሙ ላይ ያሳየ ሲሆን የታይታን መርከብም የዚሁ ትንቢት እጣ ፈንታ ገጥሟታል። የፊልሙን አነጋጋሪ ታላላቅ ትንቢቶች በሌላ ቪዲዮ የምናስቃኛችሁ ሲሆን፣ ለዛሬ ግን የታይታኒክ መርከብን ለማየት ወደ ስምጡ ባህር ስለገቡት አምስቱ ሰዎች መጨረሻ ሰዓታት፣ የተጓዙበት የታይታን ሰርጓጅ መርከብ ላይ ምን እንደተፈጠረና የሲምፕሰን ፊልምን አነጋጋሪ ትንቢት እናስቃኛችኋለን።